ተመልካቾቻችን ከረፍ ተመልሰናል እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ያው ምስክር ሳምንት ቴሌቪዥን ዝግጅታችን ነው የዛሬ እንግዳችን ደግሞ ፓስተር ስንታሁ መንግስቴ ናቸው ከረፍ በፊት እንደተከታተላችሁት በጣም ደስ የሚልና የሚመስጥ ምስክርነት እየሰጡን ይገኛሉ ረፍት ላይ ነበርን ካቋረጥንበት እንቀጥላለን ፓስተር ስንታሁ ዛሬ ደስ የሚል ምስክርነት በጣም ጥሩ አስተማሪ የሆነ ምስክርነት እየሰጡን ነበር ጌታን እንዴት እንደተቀበሉ ነግረውናል በዚህ ሁኔታ እንግዲህ ከጨለማው አሰራር ወደ ብርሃን ወደ እንዴ ማንንም ሳይመሰክርለት ጌታ ራሱ ተገልጦ ወደዚህ መጥቶና ከዛ በኋላ ደግሞ ብዙ ተግዳሮቶች እንዳጋጠሙትና ብዙ የመከራ ጊዜያት እንዳሳለፉ ነግረውኛል እስቲ ወደዛ ነው እንሄድ እሺ እሺ አመሰግናለሁ ከቅድሙ ቀጥላለሁና እናቴ ያው በጌታ ሲሆን አልገባትም ያው ልትረዳኝም አትችልም አንደኛ ያልተለመደ ነው እዛ ከተማ ውስጥ በፍጹም ያልተለመደ ያው እግዚአብሔር ግን ይጀምራል ይጨርሳልም እና ያን ሐሳብ ስነግራት ከዚህ በኋላ ብዬ ከሷ ጋር ያለኝ በተለይ አምልኮውን በተመለከተ የኔ ባዳ አምልኮውን ስናገር አልገባትም እና የልጅ ነገር ነው ያለችኝ በኋላ ያው አንድ 3 ወር እንድንቆየን ያው እንግዲህ የተለመደው ቤታችን ምናደርገው አምልኮ አዘጋጀች ማለት ነው ከዛ ሌላ ጊዜ አብሪያት ነው መሳተፈው አሁን ግን ብቻዋን ሆነች እና እነሱን ነው አለችኝ አው በፍጹም እዚህ ቤት ሁለት አምላክ አያስፈልግም አንድ አምላክ ነው የሚያስፈልገው እሱም እግዚአብሔር ነው አሁን በዛ ጊዜያት ውስጥ ምናልባት ነሄ ባዳም ልቆ መሆኑን ከነሱ ጋር ተነጋግሯል ከሚያስተምሩት ጋር ወይስ ጀስት በራሱ ምን ማንንም ተነጋ እንደነገርሁ ያን ቀን በቃ እንትዛቤ ተገ እንትናል ጸጸት ቃል ተካፈለ አካፈለን ያው እንድም አንድ ጸለይችልን ለብቻ የተንበርክኬ ወሰው በቃ ያ ህይወት የለወጠው አሃ ከዛ በኋላ በየጊዜው ተገናኝታችሁ ማንንም አላገኘኝ በእውነት አላ ስለዚህ በዚህ 3 ወር ውስጥም ብቻውት ነው ብቻይ ነው ግን ምን አረኩ መሰለ ላይብረሪ መጻፍ አየሁ ቀይ መጻፍ ዛ ኦርቶዶክስ ወንጌል ይነበብ እየተባለ ለግማይ ሰዓት ምናምን ይነበባል ኦርቶዶክስ ግን አይብራራም ባንድ ቦ ብቻ ዲያቆኑ ያስቀምጣው ሁሌ በልጅነቴ አይቻለሁኝ እና ቀይ መጻፍ አይቻለሁ ኦርቶዶክስ እንጂ በቤትህ አይቀመጥም ያው የታወቀ ነው መጻፍ ቅዱስም ይባል ይለኛል በፍጹም እና እዛ ስላየሁኝ ላይብረሪ እንትኑ ተጠሪው እሱን ጠየቁት መሃሪ ይባላል አስተማሪ ነውና ይሄን መጻፍ ሉዋ ሰው ላንድ ሳምንት ስለው መጻፍ ቅዱስ ነው አዎ መጻፍ ቅዱስ ነው የቀዩ ሽፋን እንትኑ ስለው አየኝ ክፉ አይን አየኝ አረሰው ምን ይደሙ አልገባ እንዴት ተገኘ መጻፍ ቅዱስ ራሱ ላይ እዛው ተደርዶ እግዚአብሔር ለኔ ሲዲሆናል እንጂ ማንንም ያነበው የለም እኮ እሺ እና እዛ እሱን አገኘው ሳምንት ስለ ሳምንት ሰጠኝ ከዛ ሳምንት ሰጠኝ ሳምንት ጨረስኩት አንብቤ ሙሉን አዎ በዛች በኩራዝ ያነበ በቃ አይኔ በቃ ያለቀስኩ በቃ የቃሉ ምስጢር በጣም ያስለቀሰኝ ሌላ ዓለም ውስጥ አስገባኝ እነት እግዚአብሔር ቃል እኮ ሰውን ይለውጣል ምንም አስተማሪም ሰባኪ ማንንም ሳይኖር መንፈስ ቅዱስ ያለበት ቃል ስለሆነና አንብቤ ጨረስኩት ያ በቃ ለመጣብኝ መከራ በሙሉ መሰረት ሆነኝ ኃይል ሆነኝ ሳላቀው ልክ አሁን ጥሩ ምግብ እንዴት ነው ሰው ያለማቋረጥ ቢበላ እንዴት ነው ጤንነቱም ጉልበቱ ምንም እንደሚጠነክር በቃ ተለወጥኩኝ ብዙ ዕቀት አገኘው ስደት ማለካ ስደት አላልኩኝ ምክንያቱም ወንጌላትን ሳነብ እነዚህ ነቢያትን ሳነብ በጣም ለኔ ብቻ እግዚአብሔር የሚሄድበትን መንገድ ስለሚያውቅ በቃ ጓደኛ ሰጠኝ በቃ መሪና ያ ነው በቃ የረዳኝ ከዛ ሌላ አምላክ አይመለክም በቃ እዚህ ቤት ሁለት አምላክ አንድ ያስፈልግም እግዚአብሔር ነው አምላክ ስል በቃ ሞገስ ጌታ ሰጠኝ ምንም ልታረገኝ እናት ያልቻለችም ግን ታለቅስ ነበር አንቺ አንድ አንቺ ብትኖርኝ አንቺንም ልጣብላና ብቻዋን ያንን እንትን የዛሩን እንትን ብቻዋን እያለቀሰች እየቀመሰች ለመጀመሪያ ጊዜ ተለያየን ከዛ በኋላ ዛሩ ተከበረ ይዛን ግን ያለቀሰ ያለ አልተከበረም አልጮህም
አላጓራም አልመጣም መንፈስ አልመጣም እና ተሸፋፍና አኮረፈ መንፈሱ አይ እንግዲህ በእኔ እግዚአብሔር ከኔ ጋር አለ ማለት ነው እኔ እንግዲህ መቼስ ራሴ እንደሱ ገምቼም አላቀም ብቻ የገባኝ እውነት ግን ለራሴ ደፋር አርጎኛል ግድ የለኝ ምድር ሁሉ ቢክደኝ ሰው ሁሉ ቢነሳብኝ ግድ የለኝ ደሞ ለእናቴ ነግሬያታለሁ ከዚህ በኋላ አልኩኝ ገብቶኛል በቃ እንግዲህ እንዴት እንደገባኝ አላቀም እንጂ ገብቶኛልና አሁን በቃ ካንቺ ጀምሮ ቤተሰብ ሁሉ ሰፈር መንደር ሁሉ ቄሶች ሁሉ አስተማሪዎች ሁሉ አባቴም ሁሉ ሁሉ ይነሱብኛላችሁ ግን ሁሉ ሰው ቢነሳብኝ አልክደው ሞታለሁ እንጂ አልክደው ስላት ምንድነው የምታወሪው ምንም አይገባትም እሷ እኔ ብቻ ነኝ የሚገባኝ ከዛ ያን ቀን ማታ እንትን ማንቀጥቀጥ ጀመራት ስትንቀጠቀጥ እንዴት እንደሆነ አላቀም ተሸፋፍነሽ ተኝ ብዬ አልጋ ላይ ተሸፋፍና እንድትተኛ አረኳት ተኛች ያንቀጠቅጣታል ያው ሊነሳ ፈልጎ ነው የጎረቤት ሴቶች ደግሞ ይጠብቃሉ አሀ ቀኑን ያቁታል አው ይት እንዴ በጣም ነው ኩሚ ቀላል እኮ አይደል ከዛ ለመጀመሪያ ጊዜ እጄን ጭኜ ምን እንደሚባል አላቀም በኢየሱስ ስም ማላውቅም ዝም ብዬ ብቻ መዳህ ነው ያለም ከዛሬ ጀምሮ ይሄን ዛር ከሱ አስወግደው ይያልሁ ቤታችን እንዳይኖር አልጠቀመንም ይያልሁ ያለቀስኩ በቃ ዘጋው ማለት ነው ሲያልቅ ጸሎቴ ከዛን ጊዜ ጀምሮ ከቤት ጠፋ ባመቱ እሷ ደግሞ በድንቅ ጌታ ብርሃን አብርቶ እሷ ለብቻዋ ደግሞ ሌላ ሀገር ሄደን ማለት ነው ዳንግላ የሚባል ሀገር ሄደን ባመቱ እዛ ደግሞ ለብቻዋ እዛ ከባህር ዳር ከፖሊቴክኒክ ለዩኒቨርሲቲ የሚሄዱ ነበሩ ከየሀገሩና እዛ የሚማሩ ክርስቲያኖችም እዛም ጌታ የሚቀበሉና እነሱ ዳንግላ የሚባል ሀገር እኔ እዛ ለትምህርት ሄድ እናቴ አብራኝ መጣች አብረን ሄድን እኔ በጣም ያው ከባድ ስደት ውስጥ ሆንኩ አባቴም ረገመኝ አሃው ዋው ትምርት ቤቱን በሙሉ ዲሬክተሩም ማስጠንቀቂያ ሰጠኝ እንደውም ጴንጤ መሆን እኔ ነገር የዲሬክተሩ ነው አሃ እንጃላውቅም እስከዚህ ጴንጤ ምን ማለት ነው አዎ ምንም አላውቅም ጴንጤ መሆን ምን አለሱ ከዛ አስጠራኝ እና ከተማው ባንቺ እየታወከ ነው እና አንቺ ትንሽ ልጅ ነገር ግን ሰላም አጣን ስለዚህ ወይ ምነቱ መተው አለብሽ ወይ ሀገር ለቀሽ መሄድ አለብሽ አለኝ ምን አረኩኝ አልኩኝ እኔ ኦርቶዶክስ የሄድኩ እዛ ነው ያለሁት የወላጆቼንም እምነት ነው ግን እውነት ነው ተለውጫለሁ ውስጤ ግን ምን እንደምለው መለወጤን ለማንም መንገር አልችልም ለራሴ ግን ተስማምቶኛል ሰላም አለኝ ደስታ አለኝ በቃ በጣም ነው መረካው በቃ እግዚአብሔር በጣም አስባለሁ ነፍሴ ከሱ ጋር ናት እና ይሄ ዓለም በቃ በጣም እንቀዋለሁኝ አልወደውም ይሄንን ነው መነግርህ አልኩት በጭራሽ ሌላ ያገኘሽ ሰው አለ አለኝ አንቺ ምትነግሬ በሙሉ የጴንጤ ባህሪ ነው አለኝ ለመጀመሪያ ጊዜ ጴንጤ የሚለውን ሰማውና ምንድነው ጴንጤ ያልኩት ጋሽ አስፋወሰን ነው የሚባል ዳይሬክተራችን ነው ምንድነው ጴንጤ ስለው አሁን ባንቺ አቅም ልታታልኝ ነው አለኝ ስንቶች ሞልተውሽ አይደል እንደሆነ አለኝ ያረዲ አላቅም አልኩት ከዛ ምንድነው እስቲ ንገረኝ እንዳውቅ ስለው ያው ማፌዝበት መሰለው መሰለኝ ከዛ ሐረር ማሰልጠኛ መምራን ማሰልጠኛ እንዳንቺ አይነት ነበሩ አለ ባህሪያቸው ምናምን ናቸው ብሎ እና አስተማሪዎች ናቸው በቃ መጽሐፍ ቅዱስ ብቻ ነው የሚያነቡት እና ይበጠብጣሉ ሰፈሩ መንደሩ በሃይማኖት ስም አለኝ ጴንጤ ነኝ ማለት ነው አልኩኝ አላውቀውም ጴንጤ የምትለዋን ያስኳት አሁን ከዛ በኋላ ነው እንግዲህ ከሀገርም ወጣሁኝ በጣም ስደት በዛብኝ ማደሪያ ማጣሁ ምበላው ማጣሁ ሁሉ አደመብኝ በቃ እና እናቴም በኔ ምክንያት ተሰቃየች ብቻችንን ሆን በቃ ከዛ አሁን እኔ እናቴን አልኳት እኔ ልሂድ በቃ ሌላ እህት ምናምን ወይ ታናሽ ወንድም አለ እሱስ እንዴት ነው እሱ ከአባቴ ጋር ነበር አሃ ከእናንተ ጋር የጀራ እናቴ ያለች ከአባቴ ጋር ነው እኔና እናቴ ነን የወጣ ነው ከዛ አሁን እኔ እናቴን አልኳት ምን አልኳትኝ በቃ እኔ በሞትም አሁን ወደ እግዚአብሔር ነው መሄደው
ጫካ ምልደር በቃ ላንቺ ማለ አሰቃይሽ ልጅ ጫካ ልታርያልሽ ምን አለበት አውሬ ቢበላኝስ ምን አለበት ነፍሴ እኮ በቃ ድናለች እርግጠኛ ነኝ ስለዚህ ይሄ መጽሐፍ ቅዱስ ደግሞ አነበብኩት ይሄ ዓለም ቢያሳድዳችሁ ከኔ በፊት ያዋሪያት መጽሐፍ ቅዱስ እንኳን ሲያነቡ ከየት መጀመር እንዳለበትና ማንም የነገሩት የለም እኔ በብጹም ግን አዲስ ኪዳን አንብበዋል እንዴ አዲስ ኪዳን እኮ ነው የለወጠኝ አዲስ ኪዳን ነው ያነበብኩት እዚህ ጋር ስደርስ ተወኝ በቃ ከዘፍጥረት ነው የጀመርኩት ከዘፍጥረት ነው የጀመርኩት ከዚህ ዓለም ይጀምር ሁሌ ሲጀምር ከመጀመሪያው ነው እኮ የሚጀምር እንግዲህ ኋላ ደነስ እናስተምር እኔ ደነስ ሳስተምር ነው የተማርኩት አብሬ ኦኬ ያውም ጅጅጋ ነው ጅጅጋ ነው አጅጅጋም ኖርዋል ጅጅጋም ለአገልግሎት ይጃለሁ አዎ ከጎጃም ያው መንግስት አሳደደኝ አዎ መጀመሪያ አሳደደኝ ወጣሁ እሺ ሁለተኛው ላይ ያው የእግዚአብሔር መንፈስ ተናገረኝ ወደ ጎጃም እንደሄድ ይሄ ማለት በአመቱ እናቱ ተቀበለው በጣም ቆይቶ በጣም ከዛ ቆይቶ እናቱ ጌታን ተቀበሉ እናቴ ጌታን ተቀበለች ዳንግላ ተለወጠች በጣም እዛም ደሞ ልጆች ናቸው ያሉት እነዚህ ሃይ ስኩል ተማሪዎች ምናምን የኛ በቀን ከመራይ ከዛ ከባር ዳር አካባቢ ከዳንግላ አካባቢ የሚመጡ በጣም በጌታ መሳሌ ሆኑ ወንድሞች ናቸው በጣም እዛ ነው በቃ መሳሌ ያገኘሁት እኔ አሃ በደም ተማሩ እዛ በጣም እዛ ትምርት ብዙ አይሰጥም እነት ለመናገር ግን በቃ ብረት ጸልያለህ ፍቅር አለ መንፈስ ቅዱስ በጣም ነው የሚመራህ ሁሉ ሰው እኮ ምንም ደህነት ተምሮ እንዳይመስልህ ያኔ አዎ ይለም ደህነት መማር ምናምን ይለም እንደዚህ አሁን ዳውን ፎሎ አፕም ያረግህ ስራታስ ይዞ ይለም በቃ እንደዚህ የተደራጀ የለም እኔ አሁን ሙሉ ወንጌል አዲስ አበባ ከመጣሁ ነው ያው ስደቱ አመጣኝ ከዛ ወደ 6 ኪሎ አካባቢ ነበረ አጎቴ ቤት ነበርኩ በኋላ ሙሉ ወንጌል ዛ አለ የሚባል ከዳንግላ ምናምን ስለሰማሁ አድራሻውን ፈልጌ ሄድኩኝ ለመጀመሪያ ጊዜ ቸርች አዲስ አበባ መጥቼ ነው ሙሉ ወንጌል 6 ኪሎ አካባቢ ነበር ወደ በላይ ዘለቀ ትምርት ቤት አካባቢ እዛ ነበር ኋላ ወዲያው ተዘጋደው ለመጀመሪያ ጊዜ እሱን ነው ማቀው እንጂ ፌሎሽ ፕሮዝም ብለ 3 4 ሆነ በቃ እሱ ጴንጤ ነው እሷ ጴንጤ ናት እየተባለ ከዛ በኋላ እንገናኛለን መተማመን አለ የሚገርም ዝም ብሎ ይሄ የግል ጥሪ ነው እግዚአብሔር ለሰዎች የሚያደርገው በዛ ጊዜ የግል ጥሪ ጫካ ውስጥ ዝም ብሎ መንፈስ ቅዱስ የሚሞላ ሰው አለ ብቻውን እየጸለይ እናም ስለ መንፈስ ቅዱስ አላውቅም ግን መደብ ላይ ተኝቼ ነው እየተንተባተብኩ ስጸልይ እንዶ በቃ ምን አለ የሚያንተባተበኝ መንፈስ በኢየሱስ ማን ያስለቅቅልኝ በደም እንድጸልይ ብዬ መንፈስ ቅዱስ እንደሆነ ማላውቅም ነበር እና በዚህ አይነት ነው በዛ ዘመን እንደ ኦርጋናይዝድ የሆነ ነገር የለም እና ከዛ ጌታ ደሞ ለአገልግሎት እንደጠራሁት በምን እንዳወቁት ከዛ ደሞ ከአንድ ከአምስት አመት በኋላ ያው አዲስ አበባ መጣው ሃይ ስኩል ጀመርኩኝ ሃይ ስኩል ቴሜስ እዛ እንድገባ ትየ ይናጉ ደሴ ደብረ ዘይት አሁን አለች በጣም በህይወቴ ትልቅ ሞዴል ናት ለእናቴም ለኔም ትልቅ አስተዋጽኦ አደረገች አዲስ አበባ አሁን ሲመጡ ከእናቶት ጋር ነው አብረው የመጡት ከእናቴ ጋር መጀመሪያ እናቴ መጣች መጀመሪያ አጎቴ ጋር መጣች ከዛ እኔ መኖር አቃተኝ እና ዳንግላ ነበርኩኝ ትምርት ቤት ደሞ ረብሻ ሆነ ይሄ አፓ ምናምን ተብሎ 66 አመት 68 68 አዎ ተዘጋ ከዛ አሁን ምበላው ነገር አጣው ተማሪዎች ደሞ ከየአቅጣጫው የነበሩ እነሱ ምግብ እየመጣላቸው ኮላጅ በእነሱ ነበር መተዳደረው እኔ ምረዳኝ ሰው የለም ያ አባቴ ረግሞኛል ሁለተኛ ልጅ አይደለሽም ተብኝ ከቻ ግን ወጥቻለሁ ዳንግላ ነው ምኖረው አሁን ትምርት ቤቱ በረብሻ ተዘጋ እነዚህ በምግብ የሚረዱ ደግሞ ወላጆቻቸው ካልመጣችሁ ስንቃን እንልክላችሁም ትምርት ቤት ተዘግቷል ተባለ ለኔ ብለው ብዙ ቆይተዋል እንደው እኔ ለማን ተተውኝ ሄዱ እና 3 ሳምንት አረሳው ምግብ ሳልበላ አሳልፍ ያለሁ አዎ በቃ ልሞት አዎ ልሞት ልሞት እያልኩ ወይኔ ዛሬ ማለሁ እያልኩ ከኔ ጋር ደግሞ አንድ እህት አልሄድም ብቻዋን ትቼ ብላ ከመራይ ቀርታ መራይ የሚባል ሀገር እሷም አብረን 3 ሳምንት ተርበናል 3 ሳምንት ምንም ነገር ምንም ምግብ ምንም ነገር ሳይኖር ልንሞት ስንል እግዚአብሔር አንድ ወንድም ላከልን ከ
እስከ ከተማ ከዳንግላ ከተማ ከምን 3 ሳምንት ያለ ምግብ ሰው አንድ ቀን እንኳን ማደር የማይችልበት አይ እኔ ከዛም በላይ አሳልፍ ያለው ከዛ በኋላ በአገልግሎት አው አስቲ ነግሩናል እሱ እሱ ማዋለ እሱ ለምሳሌ ማስተዋውሰው ጅጅጋ የሚባል ሀገር ያው አገልግሎት ከጀመርኩ ከተወሰኑ አመታት በኋላ እንግዲህ ከጎጃም መንግስት እንዲያዝ ያው ስሰብክ ሰዎች ዳኑና አሁን ምናልባት አሁን ምንድነው እየጨረስን ነው አሁን እዚህ ዳንግላ ላይ 3 ሳምንት ምግብ ከበሉ ካጡ በኋላ ጌታ ሰው ልኮ ነው አንድ ወንድ ምላከል ብርሃኑ ደምለው ይባላል ምግብ ይዞ መጣ አይደለም ሳንቲም ይዞልኝ መጣ እና አዲስ አበባ መሄድ ትፈልጋለሽ ወይ እናትሽ ጋለኝ በጣም ገረመኝ ያው እንደውም ትራንስፖርት ጌታ ሆይ ወይ ወሰደኝ ወደ ቤትህ ምክንያቱም እኔ ልሞት ነው ወይም ደግሞ ወደ እናቴ ልሂድ አዲስ አበባ ስደቱ ብዙ ከባድ ነው ብዬ ነበር ጧት በጣም አልቅሽ የጸልይ ነው ያካባቢን ሰው እንኳን ለምነው መብላት አልቻልም አይ እምነታችን ነው አምነታው ኦኬ አው እምነታችን ነው አስቀርቡህም እኮ በጣም ከባድ እኮ ነው በጣም ከባድ ነው መተው አለ ከዛ ሳምንት በኋላ ያ ሰው ያውን ያ ሰው መጥቶ ብር ሰጠንና እንዴ ኑ ኑ ኑ በቃ አለን ይዞን ወደ ከተማ ሄደ በምን አቅማችን እንሂድ በምን አቅማችን በቃ እንደምንም ብለን እግዚአብሔር እርቶን ያው እሱ ሊሸኘኝ ነው ወደ አዲስ አበባ ምግብ እንዳልበላችሁ አልነገራችሁ አልነገር ነው ማውቀም ከዛ ይቺ አብራኝ ያለች እህት ወደ አዲስ አበባ እንደምሄድ ስታቅ ባስ እየጠበቀልኝ ነው እና ይቺ 10 ብር ከ75 ሳንቲም ነበር ያኔ ሰጠኝ እና አሳፍርሻለሁ አለኝ እንደውም አንድ እህት አለች መታውቂያት ከባህር ዳር ምትመጣ እንደምትመጣ ስለማቅ እሷ ጋር አብራችሁ ትሄዳላችሁ ፍኖ ሰላም ነበር የሚያድረው ያኔ ባሱ እዛ አብራችሁ አድራችሁ እሷ ትረዳሻለች ብሎኝ ነው እና እየጠበቀን ነው ግን ያቺ ጓደኛዬ ምን አለችው ምግብ እኮ አልበላንም 3 ሳምንት ሆኖናል እና አሁን ደግሞ ትንሽ ምትበላው ነገር ብትገዛላት አለችው ከዛ በጣም አዘነ የሆነ አስቸኳይ ስለሆነ ባሱ እንዳይመጣ የሆነ ምግብ ቤት ወሰደን በርበሬ ቀይ ወጥ ነው እንዴት ልብላው ጉሮሬ ጣንጣጣኝ ከዛ በቃ አንቺ ቀስ ብለሽ ቢ በውሃ ቢ አረ ምግብ አይበላም እኔ አስታውሳለሁ 3 ቀን ጾም ጸሎት ይዤ እንደሌላ ጊዜ መስሎኝ 3ኛው ቀን በከተማርት ቤት በጣም በመከራ ቤት ይደረስኩ 3 ነው 3 ቀን ነው እንግዲህ ምግብ እናቴ እንጀራ ይጋገረች ነበር ሰሰጠኝ ቶሎ ገና ስወጣው ይሄ በቃ ይሄ አንድ ሳምንት ሙሉ የታመመው ቁስል በቃ ነው እና 3 ሳምንት ማለት ደግሞ በእናንተ በጣም ተሰነጣጥቋል እኮ እንዴት ምግብ ይዋጣራስ በጣም ፍኖተ ሰላም ራሱ ከዚህ ጅት ጋር ተገናኘን ባስ ውስጥ አብረን የፍኖተ ሰላም ደረስን እሷ ገንዘብ አላት ሆቴልም እሷ ናት እንትን ያለችው ከዛ ምግብ እንብላለች እራት ከዛ ምንም ሳይበሉ መጥቶ በቃ አልቻለም አዎ ምንም አልቻለም አይ ያልኩኝ አሁን ያልበላም እንደገና ቢያመኝ ደግሞ ለዚህ ሰው ስቃይ ለሆነ ብዬ ምንም አልበላም አልኳት እንዴ መብላት አለብን እኮ እኔም ርቦኛል አለችኝ ያለዛ ከዚህ በኋላ ደግሞ አድረን ጠዋት ቁርስ ላናገኝ እንችላለን መኪናው ዝም ብሎ ሊሄድ ይችላል ስትለኝ እሺ በቃ ቢጣጣ ነገር አልኳት ፋንታ አስታውሳለሁ ፋንታ ይዤ እንዴት ይውረድልኝ ቆስሏል ቆሮሬ ከዛ ደግነቱ አንድ ወንድም አለ እዚህ አካባቢ በድገት በህብረት የዘመተና እሱን እንፈልገው አለች ጎበዝ ናት እሷ ከዛ በሚስጥር ስናጠይቅ መጣ ተደብቆ መጥቶ መጣ በቃ ስለ አካባቢ እዚህ ምድር ላይ ክርስቲያን አላለን አዎ ግን በስደት ነው ያለነው በጣም ከባድ ነው ማግኔት ክርስቲያን እንዴ እናንተ ስራሱ እንዴት ጸናችኋል እሱ የጠራ ከዛ እሷ ደግሞ እድገት በረብ ሰዓት ሄድ ቀርታ ነው ከኔ በድሜም ደናናት በመንፈሳዊ ነገር ደናናት እና እሷ በጣም ብዙ ነገር ነገረችው ለሱ አብረን ጸለይን ጌታው ጎጃምን አስባት ብለን አልቅሰነኛ መሄዳችን ነው እና እሱም አብሮን ጸለየ ለሱም በጣም አዘንለት ብቻዬን ነኝ አለ እድገት በብረት ውስጥ ካምፑስ ብቻዬን ነኝ አለ ግን ጠንካራ ሰው ነው ጊዜውን ጠብቆ ሌላ ጊዜ አለማያ ኮሌጅ እሱ በስልጣን ላይ ሆኖ ከጅጅጋ እንደገና በስደት መጥቼ እዛ ተደበቂ ተብዬ አለማያ መንግስቴ እየፈለገኝ ስለነበር እዛ አገኘሁት እሱ ሚገርም ከጊዜ በኋላና የሱን ቤት ሰጥቶኝ እዛ ማክሰኞ ኢፎስ ፕሮግራም አገለግል ነበር አሁን ወደ ጅጅጋ መጥቷል አው ማለት እንትኑላ
ያን ወንድም ፍኖት ሰላም ያገኘውትን ከጊዜ በኋላ አገኘውት ለማለት ነው። ጅጅጋ ብቻ አለም ጎጃም በጣም ተርቤአለሁ በአገልግሎት ብዙ ጊዜ ምግብ አላገኘው ነበር እና አንድ እናት በህይወቴ ማረሳቸው አሁን ወደ ጌታ ሄደዋል ማማደጌ ይባላሉ ማርቆስ እሳቸው ቤት ቡና ያፈሉልኛል እና በትልቅ ስኒ ቡናውን ጠጣለሁ አንዳንድ ቀን ምግብም አለ በቃ ይሄ ስንታየውን ምግብ እንዳት በበሉባት ከዚህ ውጭ አትበላም ብለው እሳቸው ቀንሰው ከልጆች ቆርሰው ያቆዩልኛል ያችን በልቼ ሳምንት ቆያለሁ ያ ቡና ደግሞ በጣም ይረዳኛል አንድ ቀን በልተው ሳምንት ድረስ ወይ ያው ቆያለሁ በነገራችን ላይ ህይወቴ በሙሉ ለአስር አመት ቢሆን ምግብ ብዙ አላገኘው ባገልግሎት ላይ በዚህ ባገልግሎት ምክንያት አው በጣም በተለይ በጣም በያገሩ ስትሄድ የእግዚአብሔር ጸጋ ነው እንጂ እኮ ሰው እንደዚህ አይመኖር አይችልም እኔ ደውም አንድ ጅጅጋ አስታውሳለሁ እግዚአብሔር 20 ብር ስጫት ብሏት ገና ቸርች ፕላንት ሳረግ ነው ገና ነው ባዶ ነው ሁለት ነው ሶስት ሰዎች ነበሩ ጅጅጋ እና 20 ብር ስጫት አላት ሮብ ሮብ ጸሎት ጀምሬ ማለት ነው ያለሁበት ቤት እግዚአብሔር ባርካቸው ቤታቸውን ሰጥተውኝ እነሱ ቤት እና ግን ፊቷ ያበራል ምግብ ምንም ችግርም የለባትም ብላሷ ያችን 20 ብር 3 ሳምንት መለሰቻት እንዴት 20 ብር ሰጣታለሁ ትንሽ ናት ብላ እኔ ደግሞ ልብሴን ማጥብበት አጥቼ 10 ሳንቲም ሳሙና ለመግዛት በጣም ተቸግሬያለሁ እንኳን ምግብማ ተወው የለም እና የቆመዋ የእንትን ምንድነው ቧንቧ እየጠጣሁ ነው እና በጣም ተሰቃይቼ ነበር መጀመሪያ እንደሄድኩ እንደውም አንድ ወንድም ጌታ ነህ የሚባል ወንድም ነበርና እሱ ሱቅ በጣም ያው ኃይለኛ ሙቀት አለ ጅጅጋ ተኝቻለሁ ጌቱ ልተኛ ብየው ማንንም ልባላል እኔ 3 ሳምንት እንደሆነ 15 ቀን እንደሆነ ከዛ አንድ ወንድም በራይ ውትድርና የዘመተ ሐኪም ነው እና ግሉኮስ ይዞራል መሰለኝ አላውቅም ለምን እንደያዘው ከዛ እንደዚህ ወደ ሱቁ እንዲሳይ ተኝቻለሁ ማን የተኛው ሲል ስንትዬናት ይለዋል ከዛ በኋላ እንዴ አተነፍስም እኮ አለው ከዛ ስቲስቲ ብሎ ገብቶ አንገቴ እንደዚህ ሲያይ ልሙት ነው አሃ በራ አው ከዛ አስታውሳለሁ አፌ እንደዚህ አላቆ ያችን ግሉኮስ ከፍቶ አጠጥቶኛል ነፍስ ዘርቻለሁ ከዛ ወገኖች እናንተ መቼም ሳታውቁ ነውና እቺ እህት እኮ ልታገለግልም ልትሞት ነው ከዚህ በኋላ ባካችሁ ምትበሉትን አካፍሏት ብሎ ለአንድ ቤተሰብ ተናግሯል ከዛ በኋላ ያው ችግሩ ከሞላ ጎደል አስታውሳለሁ ቴምር እየገዛው አራት ቴምር ጧት ምሳ ሰዓት ደግሞ 6 ማታ ደግሞ እንደዛ ያረኩ የበላሁበት ጊዜም አለ ወገኖች ደግሞ በጣም የተንከባከቡኝም ጊዜ አለ እንደዚህ አሳልፍ ያለ ጎጃም በጣም ብዙ ጊዜ እንደውም እርቦኝ ሳልበላ አገልግሎት ላይ ቆሜ የወደቅኩበት ጊዜ አለ እና አጋነት ጣላት ብለው በኢየሱስም ብለውኛልና ሽማግሌዎች ሁሉ በጣም አዝነዋል በተለይ አንድ በህይወቴ በአገልግሎቴ ብዙ አብሮኝ የተሰደደ ወንድም ብርሃን አዳሙ ይባላል አሁን ማርቆስ አለ ባለፈው ማግኝቻለሁ እሱ በጣም አዘነ እንዴት እኛ ምግብ እየበላን ቤታችን እንዴት ምትበላው ነገር አታ ስብከት ላይ ተወድቃለች ብሎ ከዛ አንስተውኝ ማለት ነው አንስተውኝ አልጋ ላይ አርገውኝ ምግብ እንዴት ልብላ ሆነ የተጎዳ ማንነት እና ብዙ ጊዜ እንዳልበላሁ ቀለው ብዙ ዋጋ ተከፍሏል ወንጌል ለማ ቀላል አይደለም ይሄ ትልቅ ነገር ነው ግን ፎስ ብሎ አንስተዋል አሁን በፎስ ያገለግላሉ ያን ጊዜ ማሁንም ቢሆን አዎ ምን እንደጀመረ እሱ የፎስ ውስጥ ያው መንፈስ ቅዱስ መቼም ስራው ሁሉ ገብ ነው መጀመሪያ ያወቁት ፎስ ስጦታ እንዳለው ያወቁት መቼ ነው ስጦታ የሚባል ቃል ያኔ እኮ ይገርማል ይሄ ማርቆስ 16:16 በህይወት ይሰራል ያው የሚያምን እነዚህ ምልክቶች ከተሎት ይወጣል በስሜ አጋንንት ያወጣሉ በመንፈስ ቅዱስ ይሞላሉ በልሳን ይናገራሉ አዲስ ቋንቋ ይናገራሉ በደዎች ላይ እጃቸውን ይጭናሉ እሱ ነው መመሪያችን እኮ የሚገርም እንጂ የተለየ ስጦታ አለ ተብሎ
እንደው በቃ ያም ሰው ደሞ እንደተለየ ደሞ አይታይም እንዳሁኑ አይደለም። ስለዚህ በቃ ያገለግላሉ ያገለግላሉ ፈዎች ፈዎች የእግዚአብሔር ቃል እንትን ላለው ሰዎች ጌታን ይቀበላሉ። እንደው አንድ ጊዜ በሽ ለአስም ላለባት ሴት ጸልይ ጅጅጋ አጋንንት ወጥቶላታል። አስሙም ለቀቃት። አዎ አጋንንቱም ለቀቃት አስሙም ለቀቃት። እና እኔ ያገለግልሁ ነው የገባኝ ሁሉ ነገር ለካ እንዲ ነው ይያልኩኝ እንጂ ምንም ስልጣና የሚሰጥህም ትምርት የሚሰጥህም ሰው የለም ራሱ መንፈስ ቅዱስ ነው። ስለዚህ ግን እንደውድሮ እንደዚህ ያገለግሉ የነበሩ ሰዎች ሲናገሩ አሁን በእናንተ ጊዜ አሁን የለም ያጸጋ አሁን እርሶ ሲናገሩኝ አሁንም በዛው ጸጋ ያገለግላሉ አሁንም አለ እንዴት ተብቀውስ ከዛሬ እንደቆዩ እንደው ምክርም ዝክርነትም እንዲሆን ምክር ብሰጥ እኔ አንደኛ ከእግዚአብሔር ጋር ያለን ህብረት መጠበቅ በጣም ወሳኝ ነው እንዳይበላሽ ያው ቅድስናን መጠበቅ እንደ እግዚአብሔር ቃል መኖር አላማችን በተለይ አገልጋይ አላማው ሁሌም አገልግሎት መሆን አለበት ጌታን ደስ ማሰኘት ጌታን ማክበር ሌላው ድምጹን መስማት በጣም ወሳኝ ነው የእግዚአብሔር ምሬት ከድምጹ ጋር ነው እና አንዳንድ ጊዜ አሁን በአገልጋዮች ህይወት ውስጥ ምንድነው ውጣ ወረድ የሚኖረው ሰውነን በርግጥ ለንደከብ ለነሳ ችግሮችም ሲከቡን ምን ሆነው ነገር አለ ያው አባቶቻችንም እንደሆኑት ግን አላማችንን መርሳት የለብንም እግዚአብሔር የጠራው ሰው የትም ሀገር ሄድ የትም ሀገር አሁን እኔ አንድ የገጠመኝ ነገር ሆስፒታል እጄ መሰከርሁለት ወንድም ነበር አሁን ካናዳ ማለት ነው ቆይቷል እና ጌታን ተቀበለ ታሞሳለ ከዛ በኋላ ተለወጠ በጣም ድራጊስት ነበር በጣም ሚሰቃይ ወንድም ነበር ብዙ ነገር የነበረው ሁሉንም ያጣ ማለት ነው እና ብቻውን ሆኖ ነው ሆስፒታል ያገኘሁት እና ጌታን አገኘ ተለወጠ እግዚአብሔር ተናገረኝ ክብሩን በሱ እንደሚገልጥ ይገርማል ከዛ ጠብቃለሁ መዳኑ ብቻ ሳይሆን ጌታ ክብሩን እንደሚገልጥ ከአራት ወር በኋላ ታሞ ሆስፒታል ገባ እንደገና እና እግዚአብሔር ክብሩን እንደሚገልጥበት እርግጠኛ ነበርኩኝ ከዛ እንዳጋጣሚ ሌላ ስቴት አገልግሎት ቆይቼ ማታ ገባሁ ጠዋት ተደወለልኝ ባለቤት የለካ ታሟል ተብሎ ተነግሮት ሆስፒታል ሄዷል እና እኔ ታሟል ተብሎ ተብዬ ሄድኩኝ ስሄድ በቃ በጣም ይልም በጣምና ትንሽ ሩም ውስጥ ቁጭ ብለን ባለቤቴም የሱ ወንድምም የወንድሙም ባለቤት ሆነው ቁጭ ብለው ቆዩኝ ምንድነው ስል ያው ተስፋ እንደሌለው ዶክተሩ ነግሮናል አይሞትም እግዚአብሔር ተናግሮኛል ገና ክብሩን ይገልጥበታል ስል በጣም ይከብዳል እና ከዛ ዶክተሩ መጣና ያ አይ ሃብ ባድ ኒውስ ጋይስ አለን እና ምንድነው አለው በቃ ከዚህ በኋላ በህይወት አይኖርም አለን እና እኔ ትዝ ይለኛል እኔ ጸልያለሁ አይሞትም ስለው ዶክተሩ በጣም ነው የተሰማው አንደኛ ክሬዚ ናቸው አይነት በቃ አለ ከዛ ግን የመጨረሻዩት ብሎ ጠራቸዋለሁ አለን ያው እሱ አዘገጃጅቶ ማለት ነው እንትን ኦክስጅኑን ልነቅለው ነው አለን ምንም አይጠቅመውም አለ ከዛ ስናየው እነዚህ ሜዲካል ስኩል ተማሪዎች ሪሰርች ለማድረግ በሱ ዙሪያ ኦሬዲ ከበውታል እና ስንገባ ነግሯቸዋል መሰለን ጸልያለን ብለው ልኩ በዚህ ሰው ላይ ብለውና ስንገባ ያው እግዚአብሔር ሥራ የሚገርመው ሰብስቦ ተበቀ ሰብታው ሳይስቃሉ ስንገባና ከዛ በኋላ እኔና ባለቤቴ ስናየው ልክ አንተ የለበስከውን ጥቁር በቃ ተቀይሯል ደረቱ እንደዚህ አብጧል አይኑ የለም በቃ የለም ሌላ ሰው ነው እንዴ አረ ሌላ ሰው ነው የሰውዬ አልኩት ባለቤቴን እስቲ ቆይ ብለን እጁ ላይ ያው ይስሟል እንትን ያለ እግሩን አስተዋወስ ነው አይስኗል ከዛ ዝም ብለን በእምነት ጌታ ሆይ ተናገርከውን ቃል ብቻ ነው በቃ ልክ ጴጥሮስ እንዳለው እንደ ቃል መረቡን ጥላለው እንዳለ ጌታ ሆይ ተናገርከውን አረሳም አመነዋለሁ ይሆናል በዘመኔ ሁሉ ቃል ሲሆን አውቃለሁና አሁንም የሌለ ነገር ወደ መኖር ማምጣት ይችላል የተናገርከውን ቃል ያው ታረጋለ በኢየሱስ ክርስቶስ ስም አመሰግናለሁ ብለን ዘግተን ወጣን ሂዱአለን በሶስተኛው ቀን አላበው ላብ መጣ ይገርማል መኖር ጀመረ
በሳምንቱ ተናገረ ማረሰው እና ሲናገር ምንድን ያለኝ ያለው እኔ በጣም ደስ የሚል ቦታ ነበርኩ በጣም ደስ የሚል አንቺ ነሽ ጠርተሽ አመጣሽ እና በጣም ተናድጃለሁ ስለመጣው እኔ በጣም የሚገርመኝ ብዙ ጊዜ ከሞት የተነሱ ሰዎች በትክክል መሆኑን ማረጋግጠው ምንድነው ሲመለሱ ደስታ ይሰማቸው ምክንያቱም ወደ በጌታ ሆነ የሞቱ ሰዎች መመለሳቸውን አይፈልጉ በጭራሽ እኛ እኮ ደስ ብሎናል እኮ ጮቤረን እኮ ሃሌሉያ ብለን እሱ ግን በጣም አዝናለሁ አለ እንዴት አይነት ቦታ ነበርኩ አለ በጣም ደስ የሚል ጸጥታ ያለበት ሰላም ያለበት እና ለምን ጠራሽኝ አለ እና ወይኔ ጸሎቴ ሁሉ በቃ ምንም አገልለው አይ ጌታ ስላለ ነው ክብሩን ገልጣለሁ ስላለ ነው ያመጣ እንጂ እኔ ጸሎት ብቻ አይደለም ብየው ያው ከዛ በኋላ ትንሽ ጊዜ ቆየ ጥቂት አመታት ቆይቶ ወደ ጌታ ሄደ በቀብሩ ላይ እግዚአብሔር በጣም ነው የተገለጠው በእውነት ብዙ የሱ ጓደኞች ሁሉ ወንጌል ላይ ሰሙት አይ ይሄ ለምስክርነት ሆነ ማለት ነው አዎ እና ጸጋ ይቀጥላል ነው የትም ሀገር ሄድ ምንም አይነት ሁኔታ ውስጥ ለፍ ብቻ እግዚአብሔርና አንተ ብቻ ግንኙነቱ ነው ነው የሚመስለኝ ከእግዚአብሔር ጋር ያለን ግንኙነት በጣም መጠበቅ እሺ እንግዲህ ፓስተር ስንታሁ መንግስቴ እዚህ ድረስ መጥተው ይሄን የመሰለ ምስክርነት ስለሰጡን በጣም እናመሰግናለን በተመልካችን በራሴ ምስል አመሰግናለሁኝ እንግዲህ ሌላ ጊዜ ደግሞ መልሰን ተገናኝተን የቀረውን የተረፈውን ደግሞ የህይወት ዘመን ምስክርነቱን እንደሚሰጡት ተስፋ አድርጋለሁ ለማንኛውም አመሰግናለሁ እኔም አመሰግናለሁ ተመልካቾቻችን እስካሁን ስትከታተሉ የቆያችሁት የጂኤምኤም ቴሌቪዥን ህያው ምስክር ሳምንት ቴሌቪዥን ዝግጅታችን ነው ዛሬ ደስ የሚል በጣም የሚገርም ምስክርነት ሰምታችኋል ፓስተር ስንታሁ መንግስቴ ከካናዳ ድረስ መጥተው ምስክርነት መስጠት አለብኝ ብለው በዚህ መልኩ ወደ እናንተ አድርሰዋል እናንተም እንግዲህ ያላችሁ ምስክርነት ለህዝብ ቢደርስ ብዙ ህዝብን ይጠቅማል የእግዚአብሔር መንግስት ይሰራላችሁ የምታስቡ ምስክርነት ካለ በስክሪን ላይ በሚገኘው ስልክ እየደወላችሁ ወይም ደግሞ መልእክት እየላካችሁ እኛ ማግኘት ይችላልላችሁ ምስክርነታችሁን እንደዚሁ ለህዝብ ማድረስ እንችላለን በተረፈ ይሄ ዝግጅት ያመለጣችሁ ሰዎች እንደዚሁ ነው ከዚህ በፊት የነበሩ ዝግጅቶች ያመለጣችሁ ሰዎች የጂኤምኤም ቴሌቪዥን አድራሻ ውስጥ ገብታችሁ ጂኤምኤም ቲቪ ኢትዮጵያ ብላችሁ ዩቲዩብ ላይ ማግኘት ይችላልላችሁ ጂኤምኤም ቲቪ ኢትዮጵያ ብላችሁ ፌስቡክ ላይ ማግኘት ይችላልላችሁ ቴሌግራም ላይም በመተመለከቱት የስልክ ቁጥር ቴሌግራም ላይ ገብታችሁም የኛን ዝግጅቶች ማግኘት ይችላልላችሁ በተረፈ ሳምንት በሌላ እንግዳ እንገናኛለን እስከ ሳምንት ድረስ መሰናበታችሁ ተስፋዬ ካሳሁን ነኝ እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር Thank you.